በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ የድንግል ማርያም የአስራት ልጆች እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ስሜ ሁለተ ኢየሱስ ነው። አንደኛ ዙር ተመዝጋቢ ነኝ። የቅዱስ ገብርኤል የጽዋ ማህበርተኛ ነኝ። እኔ ኃጢአቴ የበዛ በደሌ የበዛ በኃጢአት የተጨማለኩና የረከስኩ ሰው ነኝ። አምላኬ እንደ ኃጢአቴ ብዛት ሳይሆን እንደ ቸርነቱ ብዛት አይቶ ወደዚህ ያመጣኝ አምላክ ክብር ምስጋና ለሱ ይሁን። ለእናቱ ለቅድስት ድንግል ማርያም ክብር ምስጋና ይሁን፣ አሜን። እኔ ብዙ ጊዜ ህልማ ያለው ይጠቅመናን ያበረታናን ያጸናናን ብዬ ካሰብኩት አስተላልፋለሁኝ። 2013 መስከረም 15 ላይ ነው እና በትግራይ በኩል ይመስለኛል ቅዱስ ሚካኤል በደመና ሳጥናኤልን እንደረገጠ ሚዛኑን እንደያዘ በደመና ቀስ እያለ ይወርዳል እና እንዲህ ሳይ እዩት የአምላክን ስራ እዩት የፈጣሪን ስራ እያልኩ ጮኋለሁ። በዛን ሰዓት ስጮህ ትልልቅ ሰዎች አጠገቤ አሉ እና እነሱ የት አለ የት አለ ይላሉ። እነሱ አይታያቸውም። ከዛ ህፃናትም ደግሞ አለ አሁንም የት አለ የት አለ ብለው ህፃናቶች ሲያዩ ያዩታል። እውነቷን ነው፣ ትክክል ነች። ቅዱስ ሚካኤል እየወረደ ነው። አያችሁት? ቅዱስ ሚካኤል ቅዱስ ሚካኤል ይላሉ እና እነሱ እያዩት እኔም እዩት የአምላክን ስራ ተአምር ነው እያልኩ እያየሁኝ ብንናልኩኝ። ወዳው ከተወሰነ ጊዜ በኋላ የትግራይ ጦርነት ጀመረ። በሁለተኛ ደግሞ 2013 ሐምሌ 18 ለሐምሌ 19 ለሊት ላይ አካኮ ገብርኤል ፈረንሳይ አካባቢ ወጣ ያለ ነው አለና እዛ ሄዳለሁ። ድሮም ጀምሬ እዛ ሄዳለሁኝ። ገብርኤል ገብርኤል ተሳርሜ እመጣለሁኝ እና ይሄዳል ይመስለኛል። ሲሄድ ወደ ጫካ ጋ ነው፣ ጫካ ነው አካባቢው። ጫካ ጋ የመናፍቃን ቸርች አለ የተሰራ፣ እሱ አካባቢ ይመስለኛል። አለፍ እንዳልኩ ጫካ ውስጥ ኃይለኛ ኃይለኛ ተኩስ አለ። ማንም ሰው የሚንቀሳቀስ የለም፣ ብቻዬን ነው የምንቀሳቀሰው እና ኃይለኛ ተኩስ አለ ይመስለኛል። ወደዛ ጋ ወደ ጫካው ገባ ብዬ ሳይ ወታደሮች በግራና በቀኝ ቆመዋል። እና አንዱ ሳይ ደግሞ የሚሞተውን ሬሳ የምትሰበስብ አንዲት ጸይም ሴትዮ አለች። እና አሁንም ጠጋ አላለሁ ወደሷ። አልፌ ወታደሮቹን በመሃል ላይ ዳርና ዳር አሉ አልፋለሁ፣ እሷ ጋር ደርሳለሁ። ዘወር ብላ ስታይ ያውልሽ ያውልሽ ውሰጂ ብላ ሬሳውን ውርር ታደርገዋለች። እየሰበሰበችው ነው፣ አንድ ላይ እየሰበሰበችውም አያልቅም። ከስር ከስር እየሰበሰበችው ከስር ከስር ይሞታሉ። እና አይ እኔ ለዛ አይደለም እላታለሁ። ከዛ ትሰበስባለች። እና የሚሞቱት ሴቶች አለባበሳቸው ሁሉ የሚያስጠላ፣ በቃ ምንም ስነ ስርዓት የሌለው አለባበስ የለበሱ ወጣት ልጆች አብዛኛውን አሉበትኝ። ከዛም ደግሞ ትልልቅ ሰዎችም አሉበትኝ፣ እናቶችም አሉበትኝ። ከዛ ከሚሞቱት ውስጥ ህጻናት ልጆች ዳር ላይ ቆመው እናትና አባታቸው ሲሞቱ ያያሉ። እና ሲያዩ ያለቅሳሉ፣ እየሞቱ እያዩ ያለቅሳሉ። እየሰበሰበች ነው ሴትዮዋ። እና አሁንም በቃ ስታይ እጃቸውን ትይዝና ወደ ውስጥ ታስገባቸዋለች። የሆነች ጎጆ ቤት አለች፣ ወደ እሷ ውስጥ ነው የምታስገባቸው። ጎጆ ቤቷ ከውጭ ስትታይ ፍርስርስ ያለች ነች፣ ዝምም ብላ ልትወድቅ ያለች ነች። እና ውስጧ ግን ጽድት ያለ ነው። ወደ እሱ ይዛቸው ታስገባና እጃቸውን ይዛ ምግብ ታመጣና ቁጭ በሉትልና ምግብ ትሰጣቸዋለች። እና ቁጭ ብለው ነጠላ ከላይ ላይ ታለብሳቸዋለች፣ ይበላሉ። እየበሉ እያለ በጣም እጥፍ ብላ ቁጭ ብላ ታለቅሳለች። ስታለቅስ እኔም አለቅሳለሁ አጠገቧ ቁጭ ብዬ። በቃ በጣም የልጆቹ ማልቀስ ነው የሚያሳዝነኝና አለቅሳለሁኝ። እና ወጣና ደግሞ ብድግ ብዬ ወደ በሩ ጋር ወጣለሁ። ስወጣ ወደ በሩ ጋር አሁንም ሬሳው አሁንም እንደበዛ ነው። አሁንም በቃ
ተቆልሎ ተሰብስቦ ማያልቅም እና አለቅሳለሁ አሁን ምሱን ይያዩ አለቅሳለሁ አብዛኛዎቹ እንደ አጋንንት ነው የሚሞቱት እንደ አጋንንት ያረጋቸዋል ብዙዎቹ በጥይት ይሞታሉ በቃ ቁጥር ስፍር የለውም ሬሳው እና ወደዛ ጋ ወደ ወጣ ይያልኩ ይያለ አንደኛው ወታደር ይመጣና ያንቺ የሆነውን ሬሳ አገኘሽ ይለኛል አይ ይለዋለሁ ሲመጣ ፈራዋለሁ በጣም ፈራውትና አይደለም ላንቺ የሆነ ሬሳ እዚህ ካለ አይተሽ እንድትወስጂ ብዬ ነው ሲለኝ አይ የኔ የሆነ ሬሳ እዚህ የለም ግን ህፃናቶቹ ሲያለቅሱ አሳዝነው ነው ይለዋለሁ አይ እንደዛ መስሎኝ ነው ይልና ወደ ቦታው ይቆማል እኔም ያን ያየሁ ያለቀስኩ ቤተክርስቲያንም ሳልደርስ መለሳለሁ እመለስና ሰፈሬ እደርሳለሁኝ እና ሰፈሬ ሲደርስ ደግሞ ስራ እየሰራሁ ይያለ አሁንም ቀና ብዬ ወደ 41 ኢየሱስ የሚባል ገነተ ማርያም እና ገነተ ኢየሱስ ቤተክርስቲያን አካባቢ ነው ስራ ቦታዬ ቤቴ አያለሁ ሳይ ኃይለኛ እሳት እንዳለ አገሩ እየነደደ ሰፈሩ እንዳለ ሰፈሩ እየነደደ ነው ኃይለኛ እሳት ነው ሳይ ማንም ሰው የሚጮህ የለም ምንም ድምጽ የለም እሳቱ ዝም ብሎ ይነዳል መጨረሻ ላይ እኔ ወደዛ ሮጣለሁ ባለቤቴ ማጠገቤ ነበርና ይከተለኛል ስሮጥ እዛ ደርሳለሁ ስደርስ የተወሰኑ ሰዎች እሳቱን ለማጥፋት አሉ እና እኔም ጋር ስደርስ መዘብዘፊያ ባል ያለ ውሃ ነገር አለ እሱን ብድግ አድርጌ ላጠፋስል ውሃው ባል ላይ ያለው ውሃ ይጠፋል ምን እንደሚወስደው አላቅም እነዛም ሰዎች እንዱ ሲያደርጉ ባዶ ይሆንባቸዋል መጨረሻ ላይ ዙረው ደግሞ አፈራን ስተው ሊያጠፉ ሲሉ አፈሩ ድንጋይ ይሆንባቸዋል መጨረሻ ላይ የሆነሽ ቀይ ሴትዮ ከጣራ ጣራ እየተረማመደች ከተቃጠለው ወደ አልተቃጠለው እየሄደች እሪ ትላለች የሚሰማት የለም ሁሉም በሩን ዘግቶ እዛ ውስጥ እየተቃጠለ ነው ብትጮህ የሚሰማት የለም ከዛ በጣም ታዝንና ትወርዳለች አለቀ ቤቱ እየተቃጠለ ነው በቃ ትወርድና በጣም ታዝናለች ቁማ በጣም ታዝናለች ታለቅሳለች እና እኔ ወደ ሰማይ ቀና ስል እሳተ ገሞራ ከሰማይ ፈንድቶ ወደ መሬት ይፈሳል እነዛ ሊያጠፉ የነበሩ ሰዎች ቆመዋል እና እሳቱን እናንተ ማጥፋት አትችሉም እረፉ ብለው ሁሉም ቆመው ነው ያሉት መጨረሻ ላይ እሳተ ገሞራ ሲፈነዳ ሲያዩ በጣም ተረብሸው ይሮጣሉ ሲሮጡ ዞር በይ ይሉኛል እኔን እና እኔን አይነካኝም እላቸዋለሁ እነሱ በቃ ይሮጣሉ እና አጠገቤ ሊወርድ ሲል ጠጋ እላለሁ ወደዛ ትንሽ አለፍ ብዬ ቆሜ እሳተ ገሞራው በጣም ሲወርድ መሬት ላይ ፍንጥር ብሎ እጄ ላይ ያርፋል ሲያርፍ እጄ ላይ ያረፈው እንደ ውሃ ጠብታ ነው ምንም የእሳትነት ምልክት የለውም እንደ ውሃ ጠብታ ይመስለኛል እና እንደዛ የሆነ ቆይ ቤተክርስቲያኑ ተቃጥሏል እስኪ ቤተክርስቲያኑ ሌው እልና ወደ ቤተክርስቲያን እገባለሁ ስገባ ምንም ነገር የለም ጻጥ ረጭ ያለ ነው አንድም ሁካት አንድም ድምጽ የለውም ባለቤቴም ከኋላ እየተከተለኝ ወደ ቤተክርስቲያኑ እገባለሁኝ እና ብንናልኩኝ እሱን ካየው ከሳምንት በኋላ ደግሞ የወንድሜ ጓደኛና ወንድሜ ሆነው ከዚህ በኋላ ስጋው ደሙን ሰጂ ይሉኛል ከዛ እላቸዋለሁ ስጋው ደሙን ሰጂ ይሉኛል ከዛ እኔ እንኳን እዚህ አይደለም እላቸዋለሁ ስላቸው በግራና በቀኝ ቆመው በግድ በኃይል እየገፉ ቤተክርስቲያኑ የማን እንደሆነ አላቀውም እየገፉ ይወስዱኛል ያስገቡኛል በግድ እና ሲያስገቡኝ ቤተክርስቲያኑ ስገባ ግማሽ መናፍቅ ግማሹ ካቶሊክ ግማሹ ሙስሊሞች ኦርቶዶክስም አሉበት ሙስሊሞች ኮፍያቸውን እንደደፉ ቀሚሳቸውን እንደለበሱ መስገጃቸውን እንደያዙ ውስጥ ገብተዋል ቤተ መቅደስ ኦርቶዶክስም አሉበት እና በቃ ለመውጣት ስታገል በግራና በቀኝ ይዘውኛል በጣም ጠፍረው ይዘውኛል መጨረሻ ላይ እኔ ባለቤቴ ይምጣ ባለቤቴ ሳይመጣ ስላቸው ለሱ ነግረነዋል ወደዚህ ይመጣል ነግረነዋል ይላሉ እና በኃይል ይዘውኛል እኔ በሳጫለሁ መውጣትም አቃተኝ በቃ ይዘውኛል ከዛ
መረዳ ሆኖ እንደ ካህን ነገር ነው አለባበሳቸው አያምርም እና ይመጡና መረዳ ቁጭ ብለዋል መናፍቅም እዛው ዝም ብለው ይጸልያሉ ካቶሊክም እንደዛው በሃይማኖታቸው እዛው ቤተ መቅደስ ውስጥ ነው እና ይመጡና ሲኒ ያድሉናል ሲኒ ያድሉንና ለመሆኑ ተክሊልና ቁርባን ለይታችሁ ታውቃላችሁ ስላቸው እሱንማ እናቃለን ይሉኛል ከዛ በሳጫለሁ ሲኒ የቡና ሲኒ በመደዳ ያድሉናል ይሰጡናል ከሲኒው ላይ ወተት ይቀዱበታል እንደያዝን አሁንም ተከትለው ቡና ይቀዱበታል ይሄ ነው እንዴ ስጋና ደም ስላቸው አዎ ይላሉ እኔ እንደዚህ አይነት ስጋውና ደሙ አይቻለቅም እላቸዋለሁ እና ይሄ ነው ይሉኛል በመጨረሻ ላይ ጎንበስ ብዬ ወደ መሬቱን ሳይ ከነጫማቸው ሁሉም ያሉት በየሃይማኖታቸው ኦርቶዶክሱ ሙስሊሙ መናፍቁ ካቶሊኩ ከነጫማቸው ነው የገቡት እና ቤተ መቅደሱ ቁሽሽሽ ብሏል በጣም ጭቃ ነው ከነጫማቸው ነው ቤተ መቅደስ አይደለም በረንዳ እንደዛ አይቆሽሽም እና በጣም አዝናለሁ እንደዚህ አይደለም እላለሁ እንደዚህ አይደለም እጮሃለሁ እኔ ነኝ የምፈራገጠው ሌሎቹ ጸጥ ብለው ቆመዋል በየሃይማኖታቸው የዘመሩ ምን ይያሉ ነው ያሉት እዛ ቤተ መቅደስ እና መንበሯ ቤተ መቅደሷ አጥሯ አለቻት አጥሯ ትንሽ ነው የምትታየው እንጂ ታጥሯን የተዘጋ ነገር ነው ትንሽ ይታያል እና ምመናን የሚቆምበት ቤተ መቅደሱ እንዳለ ቆሽሿል እንዳለ መጨረሻ ላይ ያንን እተውና እኔ እንደዚህ አይነት ቁርባን አላይም እና በሳጭና በኃይል ገፍቻቸው እነሱን እንቢብዬ ወደ በረንዳ ወጣለሁ ከቤተ መቅደሱ እና ወንድሜና የወንድሜ ጓደኛ በጣም አቀቻቸው ሳቀታቸው በጣም ገፍቼ ስወጣ እነሱም ተከትለውኝ እየወጡ ብንናልኩኝ እና ያስተምረና ብዬ ያሰብኩትን ነው ብሩኬ አይተህ አዳምጠህ ይሆናል ካልክ ታስተላልፈዋለህ አመሰግናለሁ እግዚአብሔር ይስጥልኝ